በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔርና የድንግል ቤተሰቦች እንደምን ሰነበታችሁ? የአብርሃም የይስሐቅ ያዕቆብ አምላክ ስሙ የተመሰገነ ይሁን። ድንግል እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስሟ የተመሰገነ ይሁን አሜን። ባለፈው ትምህርታችን ስለ አብርሃም ሕይወት፣ ስለ እምነቱ ጥንካሬ፣ በእግዚአብሔር ፊት ስላሳለፈው የእምነት ጉዞና የሕይወት ምልልስ በሰፊው ባይሆንም በመጠኑ ከቃሉ እያነበብን ተምረናል። ዛሬም እንዲሁ ቀጣዩን ትምህርታችንን በዛው በጀመርነው የመማር የመማማር ጊዜያችን እንዲሁ የቀሩትን አባቶች ደግሞ ሕይወት በየደረጃው እያነሳን እንማራለን ማለት ነው። ብዙውን ጊዜ ቸሩ አምላካችንን ስናመሰግን የአብርሃም የይስሐቅ የያዕቆብ አምላክ ስሙ ይባረክ እንላለን። ይህ ለምን ሆነ ብንል ወገኖቼ፣ የእምነትን ምንነት በእግዚአብሔር ፊት መታመንን እንዴትስ መመላለስ እንዲገባን ከእነዚህ የልዑል ባሮች የበለጠ የሚያስተምረን የለም። እነዚህ አባቶቻችን በሕገ ልቦና የኖሩ ናቸው። የተጻፈው የሕግ ትእዛዛት በልዑል ባሪያ በሙሴ ከመገለጹ በፊት የነበሩ አባቶች አስደናቂውን በልዑል የመታመን ሕይወት የኖሩበት ተባርከውበት ተወደውበት ጸንተውበት ልዑልን አስደስተውበት የእምነታችን መሠረት ሆነው አሻራቸውን ታሪካቸውንና ገዝፎ የሚታየውን የሕይወት ጽናታቸውን አሳርፈው አልፈዋል። ዛሬም በገነት በክብራቸው አሉ። ነገም ከፍርድ በኋላ እንዲሁ በመንግሥተ ሰማያት በምናገኛት በምንወርሳት ታላቋ የተዘጋጀች የዘላለም ሕይወትን የምንኖርባት ስፍራችን እነሱ አባቶቻችን እንደ ደመቀ ከዋክብት አብርተው የሚኖሩባት ትሆናለች ማለት ነው። በዛም እንደዚሁ ገዝፈው ከብረው እናያቸዋለን። ወገኖች፣ የልዑልም የድንግልም ቤተሰቦች በሕገ ልቦና ወይም በልባቸው በሕሊናቸው ልዑል ባስቀመጠው ሕግ ክፉና በጎን በሚለየው የሕሊና መዋቀስና መካሰስ ሂደት እውነትን በመፈለግ እና ያንንም በማጽናት የሚጓዝ ሕሊናን ጨብጠው የኖሩ አባቶቻችንን ወደ ኋላ ሄደን ስንመለከት ከነ አብርሃም በፊትም እንዲሁ የበረቱ የእምነት አርበኞች ነበሩ። እንደ ምሳሌም ሄኖክን፣ ኖህን ብንመለከት አስደናቂ ሕይወታቸውን በልዑልም ፊት የተወደዱ ባሮች እንደነበሩ እናያለን።
እነሱንም ሳናነሳ ብናልፍ ስለነ አብርሃም ህይወት የተናገርነው ሁሉ ሙሉ እውነት ሆኖ አይገለጽምና ነው። ሄኖክ አባታችን ሞትን ሳያዩ ከተወሰዱ ከጥቂት የልዑል ተወዳጆች መሃል ቀዳሚ ስፍራውን የሚይዘው እሱ ነው። ልብ በሉ፣ በምድር በሚመላለስበት ዘመን በእምነቱ እግዚአብሔርን ደስ ያሰኘ ሰው ነበርና ልዑል ለዚህም ባሪያው በመጪው ዓለም ሊሆን ከሱ ዘንድ የተቆረጠውን ሁሉ አንድም ሳይደብቅ ነገረው። ራሱ ሄኖክ እንደነገረን በመጽሐፈ ሄኖክ የምታገኙት እውነት ነው። ሄኖክ ተናገረ ይላል፣ እንዲህ አለ፦ አይኔ ልቡናዬ ተገልጦ ሳለ እውነተኛ ሰው የምሆን ጽድቄ ከእግዚአብሔር ዘንድ የተገኘልኝ። ልብ ብላችሁ አስተውሉ ወገኖቼ፣ እውነተኛ ሰው የምሆን። እውነተኛ ሰው የሆነ ሰው መልካም ሥራው፣ በጎነቱ፣ በእግዚአብሔር ፊት መወደዱ፣ ቅን ሥራው፣ በፊቱ ቅን ሆኖ መመላለሱ በእርግጥም እግዚአብሔርን የሚወድ መሆኑ እውነተኛ ሰው በመሆኑ የሚገለጽ ነው። ጽድቄ ከእግዚአብሔር ዘንድ የተገኘልኝ ነው ያለው ስለ ሥራው ሳይሆን እግዚአብሔርን በእውነት የሚፈልግ ሰው በመሆኑ፣ እግዚአብሔርን ፈርቶ የሚኖር በመሆኑ፣ ሕጎቹን ፈቃዱን ተረድቶ በዛ ለመመላለስ የቆረጠ ልቡና ያለው ሰው በመሆኑ ነው። በሙሉ ልቡ በሙሉ አንደበቱ ጽድቄ ከእግዚአብሔር ዘንድ የተገኘልኝ ያለው ለዚህ ነው። እኔ ተናገርኩ፣ በሰማይ ያሉ መላእክት ያሳዩኝ። ልብ በሉ፣ ከአንድም በላይ ብዙዎች ናቸው። ለዚህ ለእግዚአብሔር ባሪያ የመጀመሪያውን እውነት የእግዚአብሔርን እውነት ለመመስከር የበቃ ባሪያ ሄኖክ አባታችን በሰማይ ያሉ መላእክት ያሳዩኝ ጽኑ ራእይን ከነሳቸው ዘንድ የሰማሁትንም ሁሉ አየሁ። እኔ ያየሁትም ራእይ እንዳይቀር አወቅሁ አለ። ልብ በሉ ወገኖች፣ እዚህ ላይ ራእይ ስታዩ ተደጋግሞ ሲገለጽላችሁ ከእሱ ጋር ተያይዞ የሚመጡ ብዙ ክንዋኔዎችን በሕይወታችሁ ውስጥም ታያላችሁ። እግዚአብሔር የሚናገረውን በልባችሁ ለመትከልና ለማጽናት ሲፈልግ የምታዩትም ራእይ ጽኑ መሆኑን እንድትረዱ ለማሳወቅ ያንን ራእይ የሚገልጸውን ነገር ደጋግሞ ይነግራችኋል። ከሱም ጋር ተያያዥ የሆኑ የተለያዩ ራእዮችን እያሳየ ወደ ተግባርም እየለወጠ ያመላክታችኋል። ያ ለእናንተ ምንን መረዳት ይሰጣል? እማይቀር መሆኑን። ይቀራል ያላችሁት ወይም ደግሞ አይሆንም ብላችሁ የምትገምቱት ሁሉ እንደሚሆን በተለያየ መንገድ ያስረዳችኋል፣ ያሳያችኋል። ለዚህ ነው ሄኖክ እኔ ያየሁት ራእይ እንዳይቀር አወቅሁ ያለው። በ42 ምዕራፍ የተካተተውን መጽሐፈ ሄኖክን በ80 አህዱ መጽሐፋችን ውስጥ ታገኙታላችሁ። በእኛ መጽሐፍ ቅዱስ ውስጥ ብቻ በ80 አህዱ መጽሐፍ ቅዱሳችን ብቻ ውስጥ ታገኙታላችሁ። ወገኖቼ፣ እግዚአብሔርም የድንግልም ቤተሰቦች፣ በዚህ የመጀመሪያው የእግዚአብሔር መገለጥ ልዑል ለባሪያው ለሄኖክ የነገረውን የሚመጣውንም በዓለምም የሚደረገውን እንዲሁም በልዑል ፊት በልዑል ፊት
ታላቁን ኃጢአት ስለሰሩ ስለ ስማያዝያልና ስለ አዛዚኤል ጭምር እንዴት ብሎ እንደነገረው በዚህ በቃሉ ውስጥ እናያለን። ዛሬ ስለ ሄኖክ ስናነሳ ወገኖች እጅግ የሚበሳጩ የዘመኑ የክርስትና ካባ ያጠለቁ የዲያብሎስ ጉዳይ ፈጻሚዎችና አስፈጻሚዎች እነ ካቶሊክ እነ ፕሮቴስታንት እጅግ ይበሳጫሉ። የሚገርመው በአሁኑ ሰዓት ኢትዮጵያ የዓለም ብርሃን መልእክታትና መግለጫ ደብዳቤና ትምርቶች በመላው ዓለም ባሉ የእግዚአብሔር ቤተሰቦች መደመጣቸው እጅግ ቁጣና ድንጋጤ ፈጥሯል። በነማን ዘንድ? በሉሲፈር ተጠሪዎች ዘንድ። አብዛኛው የዓለም ሕዝብ ደግሞ የእሱ ገንዘብ ስለሆኑ፣ ለምሳሌ ይህንን ትምህርት ሳዘጋጅ የካቶሊኩ መሪ ያለው አባባል ስለገረመኝ ላንሳው። በዛሬው ዓለማችን ዓለማችንን የረበሸ ያወከ ነገር ቢኖር አለ መላእክት ከሰዎች ጋር ተዋወቁ ወይም ሩካቤ ሥጋ ፈጸሙ የሚለው ተረት ነው ብሎ በድረ ገጹ ገልጿል። እንግዲህ ወገኖች ራሱ ይህ ፖፕ ፍራንሲስ የተባለ ሶዶምን ያነገሰ የባረከ ካቶሊክ ነው። ለሱ ይህ ትክክል ነው። የሶዶምም ዘመን ሰው ኃጢአት ሊቀጣ አይገባውም ባይ ነው። የእግዚአብሔርን ፍርድ የሚንቅ የሉሲፈር ደቀ መዝሙርም ነው። የእግዚአብሔርን ቃልም የሚያቃልል ነው። ዛሬም ሄኖክ አባታችን በተገለጸለት ምስጢር በ42 ገጽ ተካቶ ለእኛ የደረሰን መጽሐፍን በእውነተኞቹ የልዑል ልጆች የተዋህዶ ወገኖች ተጠብቆ ዘመንን ሰንጥቆ ለእኛ መድረሱ በብርቱ አበሳጭቷቸዋል። የሚከተሉትን የቅጥፈትና የፍልስፍና እምነት ራቁቱን አስቀርቶባቸዋል። ራሳቸው የአዛዚኤልና የሺምያዝ ዘሮች የሴትን ልጆች ላይ በመድረሳቸው ኔፍሊም የሚባሉ ድቅሎች ተፈጥረዋል። አዛዚኤልና ሺምያዝ ከነ ወገኖቻቸው በእግዚአብሔር ፍርዳቸው ወጥቶ የማይሻር ሆኖ ጾምቶባቸዋል። የእነሱ ዘሮች ዛሬ ዓለምን የሚያምሱት የነጮቹ ናቸው። ልብ በሉ፣ የእነሱ ዘሮች ዛሬ ዓለምን የሚያምሱት ነጮች ናቸው። ይህም ፖፕ ያንን ማንነቱን ለመሸፈን መጣሩ ነው። ወገኖቼ ዛሬ በታላቅ ቁጣ የመጀመሪያው እርምጃ ኮረና የሚባለው የጨረሰው እነዚህን የካቶሊክ ዋነኞቹን በቫቲካን የመሸጉትን ነው። እነዚህ ደግሞ ዋነኞቹ የሶዶም አለቆችና አራማጆች በመሆናቸው ገና ሙሉ ጠረጋው ይጠብቃቸዋል ማለት ነው። እንግዲህ ስማያዝያልና አዛዚኤል በእግዚአብሔር ፊት ታላቁን ኃጢአት የሰሩ ደማዊ ሥጋዊ ያልሆኑ ናቸው። እንዲሁም እነሱ ሕያዋን ሳሉ ስለ ኃጢአታቸው ስለ በደላቸው ከደማዊ ሥጋዊ ሰው ጋር ከቃየል ሴቶች ልጆች ጋር ሴስ ነው በፈጠሩት ታላቅ ኃጢአት ከልዑል ዘንድ የማማለድን ነገር የፈጸመው ሄኖክ ነበር። ሄኖክ እነሱ የፈጸሙትን በደል ከሰማ በኋላ ህሊናው አላረፈም፣ ወደ እግዚአብሔር ማልዷል። ልዑል ደግሞ ይወደው የነበረውን ሄኖክን ማንም በማይቀርበው መንበሩ ደጅ ድረስ እንዲቀርብ በፍቅር ቃል ጠርቶት ልመናውን ግን ስለና አዛዚኤል ስለ ስሚያዝ አፈጣጠርና ባህሪ ገልጾለት ሊደረግ የማይገባ ኃጢአትን ከሚሞቱ ሰዎች ጋር ከደማዊ ሥጋዊ ሰዎች ጋር በመፈጸማቸው ፍርዳቸው እንደማይሻር
ገልጾለት ስለ ሄኖክም ቅንነት ግን መስክሮለታል። አያችሁ ወገኖች፣ እነዚህ ሕያዋን የተባሉት ስሚያዝያዝና አዛዚል ለሰው ልጅ እጅግ የከፋ ነገር ሁሉ ያስተማሩ ናቸው። ከመሴሰንና ከመድረሳቸውም ያለፈ እንደገና ብዙ ክፋትን ያስተማሩ ናቸው። እግዚአብሔር የከለከለውንና ያገደውን ሁሉ ምስጢራት፣ ኮከብ ቆጠራን፣ ጠንቆላን፣ ነተብተብን፣ ሁሉንም ነገር እነዚህን ሁሉ ለሰው ልጅ ለደማዊ ስጋዊ ያስተማሩ እነሱ ናቸው። እግዚአብሔርን የደፈሩ በብርቱም የተገዳደሩ በመሆናቸው ፍርዳቸው እንደማይሻር ለእግዚአብሔር ባሪያ ለሄኖክ ከነ ድርጊታቸው ከነ ጥፋታቸው እግዚአብሔር ገልጾለት ፍርዳቸውም እንደማይሻር አረጋግጦለት ስለሱ ቅንነት ግን ስለ የዋህነቱ እግዚአብሔር አመስግኖት መስክሮለትም አልፏል። ወገኖች፣ ይህን ታላቅ የእግዚአብሔር ሰው መናቅ የጻፈውን መጽሐፈ ሄኖክን ከመናፍቃንና ከካቶሊክ መጽሐፍ ቅዱስ እንዳይካተት እነሱ ከሚጠቀሙበት መጽሐፍ ቅዱስ ውስጥ እንዳይገኝ አድርገዋል። ለዚህ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን 81ዱን መጽሐፍ ስትጠቀም እነሱ ደግሞ 66 ብቻ መጽሐፍ ያቀፈውን መጽሐፍ ቅዱስ የሚጠቀሙት። የዘመናችን ፕሮቴስታንቶች፣ ካቶሊኮች በእግዚአብሔር ቃል ላይ መቀነስን፣ መደለዝን፣ ማጥፋትን የሰሩ ወንጀለኞች ናቸው። በእግዚአብሔር መንፈስ ቅዱስ ላይ ያላገጡ ከባድ አጥፊዎች ናቸው። ፍርዳቸውም አሁንም ተከትሏቸው የመጣና የማይሻርም ነው። ወገኖቼ፣ በመጽሐፈ ሄኖክ ያልተገለጸ ምስጢር የለም። ስለ ጠላታችን አወዳደቅ፣ ስለ ሠራው ከባድ ጥፋት፣ ስለ ጸናበትም ፍርድ፣ ስለ ቅዱሳን መላእክት ሥልጣን፣ ተግባር፣ ስምሪት፣ ስለ ቅዱሳን ሕይወት፣ ስለ መጪው ዘመን ጥፋት የሚሆነው ሁሉ ምስጢር ተገልጦለት ያየ የጻፈና የኖረ አባታችን ሄኖክ የታላላቅ ምስጢራትና መገለጥ ባለቤት ነው። ይህን ተቀብላ በልዑል ቃል በሰማንያ አሐዱ መጽሐፍ ቅዱሳችን ያካተተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ወይም የእኛ ቤተ ክርስቲያን ብቻ ናት። በዓለምም እሷ ብቻ ናት። እነዚህ መናፍቃን የእኛ ነው ትክክል በሚሉት 66 መጽሐፍ ቅዱስ ውስጥ ስለ ሄኖክ በተገለጸበት ቃል በዘፍጥረት ምዕራፍ 5 ከቁጥር 18 እስከ 24 በተጠቀሰው የእግዚአብሔር ቃል ሄኖክ ሞትን ሳይ መወሰዱን የሚገልጽ ቃል ሊፍቁት ስላልቻሉ ተቀምጧል። በራሳቸው በ66 መጽሐፍ ውስጥ ማለት ነው። ታዲያ ይህ ታላቅ የእግዚአብሔር ሰው የጻፈው ለልጁም ለማቱሳላ ያወረሰው ቃሉ መጽሐፈ ሄኖክን መጣል ምን ማለት ነው? እነዚህ የምንፍቅና እምነት ተከታዮች ስለምን ይህን ቃል አወጡት? ስለምንስ መጽሐፈ ሄኖክን ጠሉት የሚለውን በአእምሯችን ልናነሳ ግድ ይላል። በዚያ ውስጥ እነዚህ ነጥቦች ስላሉ ነው ወገኖች። አንደኛ፣ የጠላት ዲያብሎስ አወዳደቅ፣ ሥራው፣ የተሰጠው ፍርድ በግልጽ የተቀመጠበት ስለሆነ መላእክት የተጉ የከበሩት ስሚያዝንና አዛዚልን ለማማለድ እኮ በዘመኑ ጥረው ነበር። በዚሁ በመጽሐፈ ሄኖክ ውስጥ ተገልጿል። ሩፋኤልና ሚካኤል ናቸው። እግዚአብሔር በምክንያት የሰሩት ወንጀል ከባድ በመሆኑ እንደማይማሩ ስለገለጠላቸው
እንዲሁም አባታችን ሄኖክ በሉል ፍት እስከ መንበሩ ጠርዝ ድረስ እንዲጣጋ ተፈቅዶለት በእግዚአብሔር ምን ያህል እንደተወደደ ስለሚገልጽና የብዙ ምስጢራት ባለቤት መሆኑን ይህም በኋላኛው ዘመን ታያችሁ በኋላኛው ዘመን ለኛ መገለጹ ለዲያብሎስ መሰናክል ስለሚሆንበት ይህንን የሚያስፈጽሙ ልጆቹ የዚህ ዕውቀት እንዳይኖራቸው በማሰቡ መናፍቃንን ከብዙ የእግዚአብሔር ቃል ጋር እንዲጋጩና ብዙ ምስጢራት የተገለጸባቸውን የብሉይ ከዚያም በፊት የቀደሙትን የእግዚአብሔር ቃል እንዳይታወቁ ስለፈለገ ያደረገው የረቀቀ ክፋቱ ነበር። ይህን ክፉ ሥራውን ያበላሸችበት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ በመሆኗም ነው። ዛሬ ወንጌሉን ብቻ አንጠልጥለው እሱንም ያዛቡ በራሳቸው ትርጉም እየቀነሱ እየጨመሩ ያሉት። ህግ በጌታችን በመድኃኒታችን ኢየሱስ ክርስቶስ ጸና እንጂ ተፍቆ አልተጣለም። በእነሱ ሳቤ ግን ህግ ፍጹም እንደተጣለ ተዛዛቱም እንደተሻሩ አድርገው በማስተማር የወንጌሉ መሰረት የሆነውን ቃል መሰረት አልባ አድርገው ይቆጥራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ህግ ልፈጽም እንጂ ልሽር አልመጣሁም እንዳለው ህግ ከእግዚአብሔር ይወጣ በጣዓቱ የተጻፈ ቃሉ እኮ ነው። በራሱ ህግ ጻድቅ ነው። የሰው ልጅ ግን ሊፈጽመው አልቻለም። ሁሉም ማጥያት ሰርተዋል የእግዚአብሔር ክብርም ጎሏቸዋል እንዳለው በወንጌሉ። ይህንን ትምህርት ህገ ልቡና ብሉይ ወይም የኦሪት ህግ ወንጌል ያላቸውን ውህደትና አንድነት በተዋህዶ እምነታችን ውስጥ እንዴት እንደተመሰረተንባቸው ወደፊት በስፋት እንማራለን። ወገኖቼ ትምርታችን ሁሉም የእግዚአብሔር ቤተሰቦች በቃሉ በመላእክት ተርተው ተመስርተው ለሚመጡ ህጸጽ ግድፈትና ጥሰት ወይም ሽረት የተጉ የእግዚአብሔር ቃል ፈቃድ ትዛዝ የተዋህዶ ዘብ ሆነው እንዲገኙ ማድረግ አንዱ የኛ የባሮቹ ግዴታ ነው። ስለዚህ ትምርታችን አይቋረጥም። በትምህርት መታነጽ ትጥቅን መሳሪያን መጨበጥ ከነ ጥይቱ ይዞ ጠላትን ለመግጠም ለመዋጋት የሚያስችል አቅም ላይ መድረስ ማለት ነው። ስለዚህ ትምህርታችን ሁልጊዜ እርስ በርሳችን እንድንማማር እንድንታነጽ ዘወትር በእግዚአብሔር ቃልና መልካም ፈቃዱ ህሊናችንም ልቡናችንም ሁሉም አስተሳሰባችን እንዲታነጽ እግዚአብሔርን እንድንመስል በሱ ፈቃድ ህይወታችን መመላለስን እንድትለምድ ዋናው አጋዥ ኃይላችን ደግሞ የእግዚአብሔርን ቃል በጥንብ መረዳት ማስተዋል መሆኑን ሁላችሁም እንዳትረሱ አጥብቄ ነግራችኋለሁ። የእግዚአብሔር ቤተሰቦች ቤተክርስቲያን በብዙ የረቀቁ ጠላቶች የተመታችሁ ለምንድን ነው? የሚለውን በሚገባ ልንረዳ ይገባናል። ዛሬም ጥቃቱ ለምን ከፋ? ለምን ሁሉም አይነት እምነቶች ገዥዎች አንድ ሆነው አጠቁን? ይህን ሁሉ በሚገባ ልንረዳ ግድ ነው።
በዓለም ላይ ያሉ እምነቶች የዲያብሎስ ተሽዋሚ ገዢዎች ትንሽ ትልቅ ሳይል ዘረኛው አባይ ጠንቋዩ ካዲው ካድሬው ለሆዱ ያደረው ሁሉም በተዋህዶ እምነታችን ላይ ለምን ዘመቱ? ግልጽ ነው። ይህ እውነትን ለሚረዳ የተሸፈነ አይደለም። ተዋህዶ ኦርቶዶክስ እምነት እውነት ናት። እውነት ናት። እውነት ደግሞ መድኃኔ ዓለም ራሱ ነው። እውነትን ያጸናው ደግሞ እሱ ራሱ ነው። ዲያብሎስ ደግሞ የእውነት ጠላት የውሸት አባት ነው። ስለዚህ ወገኖቼ እውነትን የሚጠሉ ሁሉ ከእውነት ጋር የተጋጩ ሁሉ እውነትን ጠልተው ፈተው ከውሸት ጋር የተጋቡ ሁሉ እኛን የተዋህዶ ኦርቶዶክስ እምነት የምንከተልን በዛም ጸንተን የምንመላለስን ሁሉ ይጠላሉ፣ ሊያጠፉንም ይተጋሉ። ስለዚህ ይህንን ሁሌ ልንረዳ ይገባናል። የልማድ ምልልስ የምናደርግ ከሆነ ግን በቀላሉ በጠላት እንጠቃለን። ትጥቅ የለንም፣ መከላከያ የለንም፣ በቃሉ አልታጠቅንም፣ አልታነጽንም። ዝም ብለን የምንመላለስ ከሆነ የመጣ ወጀብ የመጣ ማዕበል ይዞን ይሄዳል። ወደ ክፉ አደጋ ውስጥ እንወድቃለን። ስለዚህ ትምህርቱን ተከታተሉት። በራሳችሁም እግዚአብሔርን እየጠየቃችሁ ከእግዚአብሔር መንፈስ ቅዱስ መመራትን እያገኛችሁ እየተረዳችሁ በዛ በተረዳችሁት እውነት ላይ ደግሞ ጸንታችሁ መቆም ያስፈልጋችኋል። አባታችን ኖህ ከሄኖክ ቀጥሎ ደግሞ እግዚአብሔርን ያስደሰተ የእምነት አርበኛ ነበር። በተለይም በሱ ዘመን ብቻውን የቀረና ብቻውንም ሕይወቱን አጥብቆ ይዞ በጠላቶች ፊት ሁሉ በጥንካሬ የተመላለሰ የእምነት ጀግና ነበር። አባታችን ከእግዚአብሔር ጋር የሰመረና የቀና ግንኙነት ነበረው። በዛ ዘመን ብዙዎች በጠፉበት ሰዓት፣ ብዙዎች እግዚአብሔርን በካዱበት ሰዓትና በስጋቸው ደስታ ፈንጠዝያና እጅግ ብዙ የጥፋት ኃይል ሆነው በሚንቀሳቀሱበት ጊዜ አባታችን ኖህ ራሱን ከእግዚአብሔር ጋር በማጣበቅ በእግዚአብሔር ፈቃድ ላይ ተመስርቶ ኑሮውን ይኖር ነበር። የእግዚአብሔርንም ትእዛዝ ምክር ይሰማ ነበር። ብዙዎች ሕዝቦች ስተው ጠፍተው በነበረ በዛ ሰዓት ላይ ኖህ ከእግዚአብሔር በሚሰጠው ምክር እየተዘጋጀ ሁሌም ሕዝቡን ለመውቀስ ይተጋ ነበር። ግን የሚሰማው አልነበረም፣ ማንም አያዳምጠውም ነበር። ለረጅም ጊዜ ግን እሱ ሕዝቦቹን ለመውቀስ አልታከተም። ብዙ ዓመቶች ወገኖቼ፣ ነገር ግን ምንም የሚሰማ የለም። በስተመጨረሻ ግን እግዚአብሔር በዘመኑ የነበሩ ብዙዎች መንገዳቸውን ያበላሹ አካሄዳቸውን በሙሉ ያጠፉ ስለነበሩ እጅግ አዝኖባቸው ነበር። ወገኖች በየትኛውም ዘመን አካሄዳችሁን ከእግዚአብሔር ጋር ካደረጋችሁ በዚያ ብቻ ነው ፈጣሪያችሁን መድኃኔ ዓለምን ማስደሰት የምትችሉት። አካሄዴ ምን መሆን አለበት ለሚለው የራሳችሁ የህሊና ጥያቄ መልስ እንድታገኙ ነው። እኛም በአቅማችን ልክ ስለ ተጉ አባቶች ሕይወት ምድልስ እውነትን እንድትጨብጡ የምንጥረው። ወገኖች ዛሬ ያለንበት ዘመን አባቶቻችን ከነበሩበት ዘመን ብዙ የተለያየ ቢሆንም በዋና ዋና የጥፋት አካሄድ ግን ይመሳሰላል።
ይደግሞ በዚያ ዘመን የተገለጠበት መንገድና በዛሬው ጊዜ እየተከናወነ ያለበት ሁኔታና ዘመን ይዘቱ አንድ ያው ኃጢአትን መስራት፣ ልዑልን መካድ፣ ጣዖትን ማንገስ፣ ዲያብሎስን ማምለክ፣ ጨካኝነት፣ ሶዶምነት፣ ዘረኝነት፣ ነፍሰ ገዳይነት፣ ገንዘብ ወዳድነት ወዘተ ያኔ የነበረ ዛሬም በከፋ መልኩ ያለ ነው። ያኔም የነበሩ እግዚአብሔር ጠላቶች የእግዚአብሔርን ሰዎች የሚያሳድዱ፣ የሚገድሉ፣ መከራቸውን የሚያከብዱ ነበሩ። ምድርንም በኃጢአት ባህር ያጠለሙ ነበሩ። ሉል በኖህ ዘመን ያለውን ሁኔታ ሲገልጸው እንዲህ ነው በቃሉ ላይ ያለው። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች። ሥጋን የለበሰውን ሁሉ በምድር ላይ መንገዱን አበላሽቶ ነበርና ይላል። እንግዲህ ወገኖቼ እግዚአብሔር ይህንን የከፋና በደለኛ ሕዝብ ሊያጠፋ ሲወስን ምስጢሩን እንደነገርኳችሁ ከሚወዳቸው ትእዛዙን ተቀብሎ ፈቃዱን አጽንተው በሚመላለሱ ቅን ወገኖቹ ፊት አይደብቅም። ስለዚህ ለኖህ ይችን ምድር እንደሚጎበኝና በውሃ እንደሚያጠፋት ሲገልጽለት እሱም ደግሞ መርከብን እንዲሰራ ቤተሰቡንና እሱ የፈቀደለትን ከእንስሶችም ሰብስቦ እዛ እንዲከት በስቀድሞ መርከብ እንዲያዘጋጅ ትእዛዝ ሰጠው። ረጅም ዘመን በዚህ ዝግጅት ያደረገው ኖህ መርከቡን ሰርቶ እስከ ጨረሰበት ሰዓት ድረስ ያለ መታከት ያንን የጠፋ ሕዝብ፣ ምድርን በኃጢአት ያበላሸ ሕዝብ ወደ ንስሐ እንዲመለስ ወደ እግዚአብሔር ጉያ እንዲሰበሰብ፣ አለበለዚያ በእሳት ማነው በውሃ እንደሚጠፋ ገልጾ ደጋግሞ ይናገር ነበር። አልሰሙትም፣ ፈጽሞ አይሰሙትም ነበር። ያፌዙ ነበር፣ ይስቁ ነበር። በደረቅ ምድር ላይ እሱ የሚሰራውን መርከብ እያዩ በአእምሮ ያለ ሰው አይደለም፣ አእምሮውን ስቷል ብለው ሁልጊዜ በፊቱ ሲመላለሱ በሱ መሳቅ እንደ ልማድ እንደ መደሰቻ አድርገው ያዩት ነበር። ወገኖቼ ዛሬም ይሄው እኮ ነው የሚደረገው። እየዞራችሁ ንስሐ ገባተው ምድር ልትጠፋ ነው፣ ብዙ ሰው በእግዚአብሔር ፊት ጥፋት እየሰራ ነው፣ አንተ ግን ከዚህ ውጣ፣ ተሳስተሃል፣ ንስሐ ግባ፣ ወደ ፈጣሪ ጉያ ተሰብሰብ ስትሉት የምን ፈጣሪ ነው ደግሞ? ምን ተገኘ? እኛ ጊዜ የለንም ያንተን ዲስኩር የምናዳምጥበት እያለ ንቋችሁ ጥሏችሁ ነው እንጂ የሚሄደው። ማን ይሰማችኋል? በአሁኑ ሰዓት ወገኖቼ ሩጫው ሁሉ ለስጋው ትርፍ ለማግኘት፣ ለመስረቅ፣ ለመንጠቅ፣ ለመዝረፍ፣ ገንዘብ ለመሰብሰብ፣ ይቺ ነገ በስብሳ ለምጠፋ ስጋው ደስታን ለማጎናጸፍ፣ ቤት ለመገንባት፣ መኪና ለመንዳት፣ ብር ለማከማቸት፣ ከዛም በኋላ ደግሞ አሁንም ባለመጠርቃት ያንኑ ለማሰባሰብ፣ ከዛም ለማመንዘር፣ ለመዋሸት፣ ለመደነስ፣ ለመጨፈር፣ ለመዝለል ጠጣ። የዚህ ዘመን ትውልድ የመጨረሻ ግቡ ይሄ ነው። ስለዚህ በዚህ እምነቱና በዚህ ግቡ ላይ እናንተ መታችሁ ተሳስተሃል፣ ንስሐ ግባ፣ ምንዝርና አያዋጣህም፣ ውሸት አያዋጣህም፣ ሌብነት አያዋጣህም፣ እግዚአብሔርንና ፈቃዱን ተረድተ ንስሐ ገብተ ከጥፋት ተመለስ፣ የታመንክበት ገንዘብ፣ ሀብት፣ ንብረት ሁሉ ጠፊ ናቸው፣ በዲያብሎስ መንገድ እየሄድክ ነው፣ ጥበብ አያዋጣህም፣ ተው ተመለስ ብትሉት አይሰማም፣ አይለማም። እንደውም በእናንተ እጅግ ይስቃል። ይህንን በዚህ ዘመን በማሰባችሁም ይደነቃል። እዚህ ደርሰናል ወገኖች። ትላንት ተረት ይመስለን የነበረው በኖህ ዘመን የነበረው ጥፋት
በሶዶም ዘመን የነበረው ጥፋት ተረት ነበር የሚመስለን ብዙዎቻችን። አሁን ባይናችሁ ያያችሁት አይደለም? በብዙ እጥፍ በልጦ እነሆ በፊታችሁ እየተተረጎመ ሰው ሁሉ ሲሄድበት ሰው ሁሉ ሲመላለስበት እያያችሁ አይደለም? እንግዲህ የእግዚአብሔር ቃል የሚነግረን ትላንት የነበረው ምን እንደነበረ፣ ያመጣው ውጤት ምን እንደሆነ፣ ፍርድም ምን እንዳስከተለ ሰምተናል። ቃሉ ይነግረናል። ዛሬም ደግሞ እንዲሁ ያለ ፍርድ ያለ ቅጣት ያለ እግዚአብሔር እርምጃ መተላለፍ የማይቻል መሆኑን ልንረዳ ይገባናል። ትላንትም የነበረው ዳኛ እግዚአብሔር ነው። ዛሬም ያለው ዳኛ እግዚአብሔር ነው። ወደፊትም የሚኖረው ዳኛ እግዚአብሔር ነው። ምድርንም ሰማይንም ያጸና እግዚአብሔር ነው። የሚያኖረንም እግዚአብሔር ነው። በፍርዱም ደግሞ እንዲሁ የሚያካትተን እግዚአብሔር ነው። የሚመረንም እሱ ነው። የሚቀጣንም እሱ ነው። የፈጠረንም እሱ ነው። የሚወስደንም እሱ ነው። መልካም ስንሆን የሚሸልመን፣ መልካም ስናደርግ የሚወደን፣ በትእዛዙ ስንሄድ የሚደሰት፣ ፈቃዱን ስንፈጽም ደስ የሚለው፣ እውነትን ስናጸና ስንታመንበት፣ በበረከት ሁሉ የሚጎበኘን የታመነ አምላክ እግዚአብሔር ነው። በዛ ዘመን በኖህ ዘመን አለ ኖህ ምን አለ? ብዙ ሺህ የሚቆጠር ሕዝብ በሚመላለስበት ሁሉም በጠፉበት ሰዓት ኖህ ብቻውን እኮ ነው። መርከብ ይሰራል፣ ሕዝቡን ተዉ ተመለሱ ይላል። ልክ ነው። በገበያ መሃል ብቻውን ቆሞ የሚጮህ ሰው በአሁኑ ሰዓት ሄዳችሁ ብታዩ፣ አይ ታሞ ነው፣ ምን አለ ቤተሰብ የለውም፣ ለምን አማኑኤል ወስደው እዛ ቢያስገቡት ጥሩ ነበር፣ እንደው ምን ይሻላል፣ ወገን የለውም እንዲህ ሰው እያላችሁ ነው። ከንፈራችሁን እየመጠጣችሁ ደግ ከሆናችሁ ክፉም ከሆናችሁ ምን አይምሮ ተነካ ተበላሸ ነው ምናምን ብላችሁ ንቃችሁ ትታችሁ ነው የምትሄዱት። ይሄው ዛሬ እንዲህ የምትሉት ነገር በኖ ዘመን በራሱ በኖ ላይ ተከናወነ ነው። በስተ መጨረሻ ግን የኖህ እውነት አሸነፈ። ያ ክፉ ሕዝብ፣ እግዚአብሔርን የናቀ ሕዝብ፣ ምድርን ያበላሸ ሕዝብ በውሃ ተከደነ። ወገኖቼ አባቶቻችን ምን ያህል የእምነት ጽናት እንደነበራቸው ስንመለከት እያንዳንዳቸው ሁሉም የየራሳቸው ብቃት ነበራቸው፣ የእምነት ብቃት። በአብርሃም እንደተደመምን ሁሉ፣ በሄኖክ እንደተደመምን ሁሉ በኖህም ደግሞ ልብ በሉ። ኖህ ደግሞ የኖረበት ዘመን ሁሉም ሰው በጠፋበት ሰዓት ነው የኖረው ብቻውን። ያንን ሁሉ ዓመታት ብቻውን በእግዚአብሔር ሕግ ጸንቶ መቆም እናደርገዋለን? እኛ ጎረቤት፣ ዘመድ፣ አዝማድ በሌለበት ብቻውን እሱና ቤተሰቡ ብቻ በቃ። እያችሁ በተለያየ ዘመን አባቶችን ስናነሳ የየግላቸው የሆነ የእምነት ብቃት ነበራቸው ለእኛ ምሳሌ የሚሆን። በዘመኑ ሁሉ ወገኖቼ ታምናችሁ መቆም አለባችሁ። ዛሬ እኛ በኢትዮጵያ ዓለም ብርሃን መልእክት ዙሪያ በኢትዮጵያ ዓለም ብርሃን መልእክቶቹንም ምክሮቹንም ትምህርቶቹንም የምንከታተል በዚያም ዙሪያ የታቀፍን ወንድሞች፣ እህቶች፣ አባቶች፣ እናቶች እንዲሁም ልጆች ሁሉ እስቲም ዙሪያችሁን ልብ ብላችሁ ተመልከቱ። ማን ነው የሚሰማችሁ? ስንት ሰው ያዳምጣችኋል? እንደ ጎርፍ ውሃ ሞልቶ ከሚፈሰው ሕዝብ ስንት ሰው በዚህ እውነት ላይ ይጓዛል? ስንት ሰውስ በጸና እምነት ላይ ቆሟል? ምን ያህሉ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ጸንቶ
አስተምሮዋን ተረርቶ ቃሉን ተረርቶ አከዱን ከእግዚአብሔር ጋር አድርጎ ስንቱ ሰው ነው የሚመላለሰው ወገኖቼ? የልማር ተመላላሹን ነጠላ ለብሶ ቤተክርስቲያን የሚመላለሰውን አላልኳችሁ? በእውነትና በመንፈስ እምነቱን አጽንቶ ህይወት ያለው ምልልስ የሚያደርግ በውስጡ የእግዚአብሔር ፍቅር የሚነድድ ለሌላው ሁሉ ብርሃን ሆኖ የሚታይ ስንት ሰው ነው ያለው? ስንቱ ነው የሚያዳምጣችሁ ይህን ቃል ብታነሱ? ኢትዮጵያ እኮ የእግዚአብሔር የክብሩ መገለጫና መመስገኛ ምድር ናት። በኃጢአት አታበላሹ፣ ተዉ። ኢትዮጵያ የድንግል ርስት ናት። ኢትዮጵያ ከወደፊት የዓለሙ ገዢ ናት። ኢትዮጵያ ከወደፊት በእግዚአብሔር ቃልና በእግዚአብሔር ፈቃድ ዓለምን ሁሉ የመገበች የምታበራ የዓለም ብርሃን ናት እያላችሁ ስትመሰክሩ ስንት ሰው ነው የሚሰማችሁ ወገኖች? እየሞተ እየጠፋ እየተሰቃየ በኃጢአት ባህር ጠልሞ ህይወት ሁሉ ተበላሽቶ እየሄደ እናንተ የምትሉትን እውነት ተስፋና ከእግዚአብሔር የተገለጸውን የማዳን ምስጢር ሁሉ ስትነግሩ አይሰማችሁም። ያውም እኮ በእምነት የሚመስላችሁ ሰው እኮ ነው። እኔ ምሁር ነኝ፣ እኔ አዋቂ ነኝ፣ እኔ ሊቅ ነኝ፣ እኔ ሁሉን አውቃለሁ የሚለው ራሱ በእምነታችን ውስጥ ያሉት ሁሉ ታላላቅ አባቶች የምንላቸው ዛሬ ትልልቁን ስፍራ የእረኝነት ስፍራ ይዘዋል የምንላቸው ሁሉ እኛ ታናናሾቹ ይሄ ነው ብለን ስንነግራቸው አይሰሙንም። እንዳውም ይንቁናል። ደግሞ እነዚህ ደግሞ ትላንት ተፈጥረው ምንድን ነው የሚያወሩት ብለው በፍጹም ሊያዳምጡንም ሊሰሙንም አይፈቅዱም። ምክንያቱም ራሳቸው ሁሉንም የጨበጡ መስሎ ስለሚታያቸው፣ በዛም ውስጥ ሆነው ደግሞ ብዙ ስተት ውስጥ ወድቀው ሳለ በሚታይ ክፉ ስራቸው ሊጸጸቱ አይወዱ። ወገኖች ከየትም ይምጣ ከየት ላጠፋ ነው ጥፋት ወቀሳ ሲመጣ ምክር ሲመጣ እኛም እያወቅ ነው ያም የምንሰራው ጥፋት ግልጽ ሆኖ ሲታይ ከመጸጸት ይልቅ ወቃሹን መካሪውን መቆጣት መገሰጽ ማባረር መናቅ ይገባናል? አይገባንም። ከምክሩ ተጠቅመን እኛም ራሳችንን ደግሞ ከጠፋንበት መልሰን ወደ እግዚአብሔር ቀርበን በንስሐ ራሳችንን ማደስ ማስተካከል ስንችል ለምን እንታበያለን? ይህ ነው ትልቁ ችግር። ኖህንም የገጠመው ይሄ ነበር። አባታችን ኖህ ሁሉን አደረገ፣ ደከመ፣ ለፋ፣ አቃተ። መጨረሻ ቢያው ጊዜው ሞላ፣ የእግዚአብሔርም ትዕግስት አለቀ፣ ምድርም በጥፋት ውሃ ተጎበኘች። አዎ እንደተገለጸው ኖህና ቤተሰቡ ለዘር ይተርፍ ዘንድ የተገባው ፍጥረት ሁሉ በዛች ታላቅ መርከብ ውስጥ ተሰባሰበ፣ ለዘር ቀረ። ዛሬም ወገኖች ይሄው ከፊታችሁ ይሄ ሊሆን ዝግጁ ነው። እግዚአብሔር ሁሉን አዘጋጅቶ ነው ምክርን እየለገሰ ያለው። እጁን ሊያነሳ ነው። ፍርዱ ሊመጣ ነው። ቅጣቱም ሊፈስ ነው። በኢትዮጵያ ዓለም ብርሃን መርከብ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእውነተኛይቱ እምነት በእምነትና በመንፈስ ጸንታችሁ የቆማችሁ በእግዚአብሔር ተስፋና ቃል የታመናችሁ በኢትዮጵያ ዓለም ብርሃን መርከብ የተሳፈራችሁ በላዩም ላይ ተንጠለጠላችሁ መሆናችሁ ዘግይታችሁም ንስሐ የገባችሁ ሁላችሁም መልካም አደረጋችሁ። እንግዲህ ከፊታችን ነውና ሁሉን እናየዋለን። ከአባታችን ኖህ
ምን እንማራለን ለሚለው ወደፊት ምን እንደሆነ ትርጉሙን ሲከናወን እናየዋለን። እንግዲህ ከርሴ ወደ ኋላ ሄጂ ከአባታችን ከአብርሃም ዮት ከተማር ነው ወደ ኋላ ሄድኩት ሁለቱንም አባቶቻችንን ሄኖክንም ኖህንም ሳናነሳ ብናልፍ ለምነታችን መሰረትነት ጽናት ምን ያህል አስተዋጽኦ እንዳደረጉ ተተነው ካለፈን ለመሰረቱ ጽናት አይበጅም በሚል ነው ይህንን ትምህርት ወደ ኋላ መለስ ብዬ ለመዳሰስ የሞከርኩት። እንግዲህ የሁለቱንም ታሪክ በጠቅለል ባለ መልኩ ይህንን አዳምጣችኋል። ኦሪት ዘፍጥረት ውስጥ ገብታችሁ ማንበብና መረዳት ትችላላችሁ። እንደዚሁም ደግሞ ስለ ሄኖክ ሙሉን የራሱን መጽሐፈ ሄኖክን በሰማንያ አዱ መጽሐፋችሁ ውስጥ ስላለ አንብቡት። በሚገባ በርጋታው ናችሁ ተረዱት። ብዙ ምስጢራትን ከዛም ልታገኙ ትችላላችሁ። የሚስጥር ባለቤት እግዚአብሔር ሁሉን ይግለጽላችሁ። አሁን ቀጣዩ ትምህርታችን እንግዲህ የይስሐቅን ሕይወት መመልከት ይሆናል። ወገኖቼ ወደ ይስሐቅ ሕይወት ከመግባታችን በፊት ይስሐቅ ገና ልጅ ሳለ እግዚአብሔር ለአብርሃም መስዋዕት አድርገህ ለኔ አቅርበው ሲለው አብርሃምም በእግዚአብሔር ፊት እጅግ የተደነቀበትን የእምነት ጽናት ያሳየበትን ድርጊቱን ልጁን አንድ ልጁን ይስሐቅን ወስዶ ሊሰዋ ሲዘጋጅ እግዚአብሔር ግን በምትኩ በግን አዘጋጅቶ እሱን እንዲሰዋ ንጹሁን በግ ሰጥቶት እሱም አብርሃምም በልጁ ስፍራ በጉን መስዋዕት አድርጎ እግዚአብሔር የፈቀደውን አድርጎ ወደ ቤቱ ከነ ልጁ ተመልሷል። በድል ተመልሷል። ወገኖቼ ይህ ስንሰማው ስንረዳው እዚህ ላይ ምን ያሳየናል ነው? አዎ ብዙዎች እንደምትመልሱት የአብርሃም ሕይወትን ጥንካሬ የእምነት ጥንካሬ ምን ይተመስል እንደነበር እግዚአብሔር ያረጋገጠበት ነው እንደምትሉኝ አምናለሁ። አዎን ነው። ነገር ግን ሌላ ምስጢር እግዚአብሔር በሰዓቱ ለቀሪው ለኛ ለኋለኞች ትውልዶች አመላክቶበት አሳልፏል። ያ ደግሞ ምስጢር ምንድነው ብላችሁ ልትጠይቁ ትችላላችሁ። ወገኖቼ እግዚአብሔር አባታችን አዳም ባጠፋው ጥፋት ፍርዱን ሲያስተላልፍ እንደገና ደግሞ አባታችን አዳም ተጸጽቶ ስለ ጥፋቱ እጅግ አልቅሶና አዝኖ በእግዚአብሔር ፊት በወደቀ ጊዜ እግዚአብሔር ይወደው የነበረውን አዳም እንዴት እንደሚያድነው ምስጢርን ገልጾለት ቃሉንም ሰጥቶት ቃል ኪዳኑንም አስጨብጦት ነው ያሳለፈው። ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ እታደግሃለሁ ብሎ አጽናንቶ እግዚአብሔር ያጠፋውን ጥፋት ግን ያለ ፍርድ እንደማይቀር ሞት እንዳስከተለበት እግዚአብሔር በፍርዱ ቅን ፈራጅ ስለሆነ ፍርዱን እንዳጸናበት ገልጾለት መዳኑን ግን በራሱ በእግዚአብሔር የጽድቅ ሥራ በራሱ በእግዚአብሔር እንደሚሆን አረጋግጦለት ተለያይተው ነበር። እግዚአብሔር ግን በየዘመኑ ለነበሩ የተጉ አባቶቻችን ቃል ኪዳኑን እንደሚፈጽም ምልክት ይሰጥ ነበር። አንዱ ከሰጠው ምልክት ውስጥ ደግሞ በአብርሃም እና በሱ መካከል በተከናወነ የመስዋዕት ስነ ስርዓት ላይ ልጅህን ሰዋልኝ ሲለው
በመተኩ ደግሞ እግዚአብሔር ልጁ ለዚህ እንደማይሆንና ንጹህ በጋምጥቶ ያንን እንዲሰዋ ሲያደርግ ምንን ያመለከተን እንደነበረ በግልጽ ያሳየበት ሁኔታ ነው። በኋላኛው ዘመን እንደ ቃሉ ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት እግዚአብሔር የሰው ልጅ እንደሚታደግ ምልክት ሰጥቷል። አብርሃም ልጁን ሰውቶ ቢሆን ኖሮ እርግጥ እግዚአብሔር ይስሐቅን መልሶ ሊያስነሳለት ይቻለዋል፣ ድክ ነው። ግን እግዚአብሔር ያንን አይደለም። ማንኛውም ሥጋ የለበሰ ፍጥረት ሁሉ፣ ማንኛውም ሰው ሁሉ ንጹህ መስዋዕት ሆኖ በእግዚአብሔር ፊት ሊቀርብ አይቻልም። ምክንያቱም ሥጋ የለበሰ ሁሉ በኃጢአት የጎደፈ ንጹህ ሆኖ በእግዚአብሔር ፊት ሊቀርብ የማይችል ነበርና ነው። ከላይ በቃሉ እንደተናገረው ሰው በኃጢአት ያደፈ ነው፣ ክብርም የእግዚአብሔርም ክብር የጎደለው ነው ተብሎ እንደተነገረው። ስለዚህ እግዚአብሔር ምን አደረገ? ንጹህ በጋ መጣና ይህን ሰዋ አለው። መስዋዕቱንም ሰዋ። አያችሁ፣ እንደ ንጹህ በግ ሆኖ በኋላኛው ዘመን መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም እንደሚሰዋ ንጹህ መስዋዕት ሆኖ በእግዚአብሔር ፊት እንደሚሆን እንደሚቀርብ ስለ ኃጢአታችን በደል፣ ስለ ጥፋታችን፣ ስለ ክፋታችን ከአባታችን ጀምሮ ስለ ደረሰው ክፉ ሥራችንና በደላችን ሁሉ እሱ ራሱ መስዋዕት እንደሚሆን ለኃጢአታችን በደል ዋጋ ከፋይ እንደሚሆን ያመላከተበት ታላቁ ምስጢር ነበር። ያ ንጹህ በግ ማለት ንጹህ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም ነው። በኋላኛው ዘመንም ይኸው ንጹህ በግ ሆኖ በሸላቾቹ ፊት ባራጆቹ ፊት ዝም እንደሚለው ዝም ብሎ ተሰቀለ፣ ተቀጠቀጠ፣ ተገረፈ፣ ታረደ፣ ተጣለ፣ ሞትን ድል አድርጎ ተነሳ። እግዚአብሔር ይህንን እውነት ለአብርሃም በመስዋዕቱ ሥርዓት ላይ አመላክቶት ጥላውን አሳይቶ አሳለፈ። ይህ ምስጢር በወቅቱ ለሚያስተውሉት አስተውለዋል፣ በኋለኛው ዘመን ለእኛም ደግሞ ለሕዝቦቹ እግዚአብሔር በየዘመኑ ቃል ኪዳኑን እንደሚያጸና ምልክት ይሰጥ እንደነበረ ይናገርም እንደነበረ ለአባታችን አዳም የገባውን ቃል ፈጻሚ እንደሚሆን ከቃሉ ዝንፍ እንደማይል ይናገር እንደነበረ በዚህ ድርጊቱ አስተምሮን አመላክቶን አልፏል። ስለዚህ በዚህ የይስሐቅ መስዋዕትነት በመተኩም የበግ መስዋዕትነት ሂደት ውስጥ ሁለት ነገሮችን ተምረናል። በአንደኛው የአብርሃምን የእምነት ጽናት አይተናል። እግዚአብሔር በአብርሃም ጽናት ተደስቶበታል። እንደገናም እግዚአብሔር ታላቅ ምስጢር የቃል ኪዳኑ ምስጢር ያረጋገጠበትን ምልክት አሳይቶናል። እሱም ንጹህ በግ አምጥቶ አብርሃም መስዋዕት እንዲያደርግ አደረገ። እሱም ነገ እንዲሁ እንደዛው እንደ ንጹህ በግ መስዋዕት ሆኖ የሰው ልጅ ሁሉ ከጥፋቱ ከጠፋበት መንገድ እንደሚያድነው ምልክትን ሰጠ። በተግባር ምልክትን አሳየ። እንግዲህ ወገኖቼ ተቀረውን እናንተ በሚገባ ትረዱታላችሁ ብዬ እረዳለሁ። እንግዲህ ወደ መደበኛው የይስሐቅ ሕይወት እንግባና ይስሐቅ ምን ይመስል እንደነበር በኑሮ ሁሉ ልናይ እንሞክራለን። ይስሐቅ ከተወለደ በኋላ ጎላ ብሎ ታሪኩ የሚነሳው
ኤሊዔዘር ለሱ ሚስት ያመጣ ዘንድ አብርሃም በላከው መሰረት ሁሉ ነገር ተፈጽሞ ምልክቱም ተከናውኖ ከዛ በኋላ ርብቃም እንደ ቃሉ ኤሊዔዘርን ተከትላ ወደ አብርሃም ደጅ ወደ ታጨችለት ወደ ይስሐቅ በመጣች ጊዜ ነው እንግዲህ ይስሐቅ ታሪክ የእምነቱን መንቀሳቀስ ለኛ ጎላ ብሎ በእግዚአብሔር ቃል የሚታየው። ርብቃም ተነሳች ይላል እግዚአብሔር ቃል። ደንገጥሮቿም በግመሎቿ ላይ ተቀምጠው ያንን ሰው ተከተሉት። ያንን ሰው ተከተሉት የሚለው ማን ነው? ኤሊዔዘርን የአብርሃም ሎሌ ማለት ነው። ሎሌውም ርብቃን ተቀብሎ ሄደ። ይስሐቅም በኤር ለሃር ይሮኢ በሚሏት ምንጭ መንገድ መጣ። ከቤት ወጥቶ ማለት ነው። በአዜብ ምድር ተቀምጦ ነበርና ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። አይኖቹንም አቀና፣ እነሆም ግመሎች ሲመጡ አየ። ርብቃም አይኖቿን አቀናች፣ ይስሐቅንም አየች፣ ከግመልም ወረደች። ሎሌውንም ሊገናኘን በሜዳ የሚመጣ ይህ ሰው ማን ነው አለችው። ኤሊዔዘርን ጠየቀችው ማለት ነው። ሎሌውም ኤሊዔዘር እርሱ ጌታዬ ነው አላት። እርሷም መሸፈኛ ወስዳ ተከናነበች። ሎሌውም ያደረገውን ነገር ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት። ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም። ይስሐቅም ከእናቱ ሞት ተጽናና ይላል እግዚአብሔር ቃል። ወገኖች፣ እዚህ ላይ ትልቁ ትምህርት ጋብቻ እንዴት እንደተመሰረተ ያስተምራችኋል። አብርሃም ሚስትን ከዘመዶቼ ከወገኖቼ ሂደህ አምጣለ ኤሊዔዘርን አዘዘ። ማጫ የሚሆነውን ብዙ ጌጥም ወርቅም ልብስም ሁሉ አስጨብጦ በግመል አስጭኖ ይዞ ሄደ። መንገዱን እግዚአብሔር እንዲያቃናለት የእግዚአብሔር ፈቃድ እንደሚሆን በመታመን በእግዚአብሔር በመታመን ኤሊዔዘርንም ላከ። ኤሊዔዘርም አምላኬ ሆይ የአብርሃም አምላክ ምልክቶቹ እነዚህ ከሆኑ እርግጥም ከኔ ጋር ሆነህ ከፊቴ ሆነህ ለአብርሃም ለልጁ ለይስሐቅ ሚስትን እንዳዘጋጀህ እረዳለሁ ብሎ ለዛ ምልክቶች ተናገረ። ለዛ ምልክቶች ሁሉ ተከናወኑ። ቀደም ባለው ትምህርታችን ይህንን ሰምታችኋል። ያም በተባለው መሰረት ርብቃም ተገኘች። ርብቃም እንደ ቃሉ ተቀበለች። የእግዚአብሔር ፈቃድ ስላለበት ቤተሰቡም ተቀበለ፣ እሷም ተቀበለች። በእምነት የማታውቀውን ይስሐቅን በመልክ ምን እንደሚመስል የማታውቀውን ይስሐቅን እግዚአብሔር የመረጠላትን ሰው ልትቀበል ወስና ከኤሊዔዘር ጋር ወደ አብርሃም ቤት አቀናች። ደረሰች። ከሩቅ ይጠብቃቸው የነበረውን ይስሐቅን ባየች ጊዜ ይስሐቅ ባሏ መሆኑን ኤሊዔዘር ሲነግራት ቶሎ ብላ ፊቷን ነው የተከናነበችው። ወገኖቼ፣ ዛሬ እንዴት ነው ጋብቻ የሚከናወነው? እንዲህ ይከናወናል? አይ የለም። እንደዚህ አስቀድመው ይተዋወቃሉ፣ ሁሉን ይጨርሳሉ። ከዛ በኋላ ተጠናንተን ተማምረን ነው ጋብቻችንን የመሰረት ነው ብሎ ለቤተሰቦቻቸው ማስታወቂያ ይነግራሉ። ከማስታወቂያቸው በኋላ የዘመኑን ቤተሰብ ልጆቹን ማዘዝ አይችልምና የፈቀዱትን መፈጸም ግዴታው ነውና እሺ ብሎ ይቀበላል። ይጋባሉ። ኑሮ ይጀምራሉ። ከዛ በኋላ እምታዩት ሁኔታ ይከሰታል። ቀደም ባለው ጊዜ ግን ኑሮ በእግዚአብሔር ፈቃድ ነው።
አያችሁ ባልዋን እንዴት እንዳከበረች ርብቃ መሸፈኛ ወስዳ ፊቷን ተከናንባ ይሄ ከመያየው ማን ነው ብላ ጌታዬ ነው ይስሐቅ ነው ብሎ ኤሌዛር ሲነግራት እርሱ ጌታዬ ነው ሲላት እርሷም አክብራ ራሷን ሸፍና ነው ወደ ይስሐቅ የመጣችው። ይስሐቅም እግዚአብሔር የሰጠው ቀይና ጥቁር ናት እንዲናት እንዲያናት ሳይል እግዚአብሔር በእግዚአብሔር ምርጫ ተደስቶ ከአባቱ የእግዚአብሔርን ፈቃድ ጠይቆ ማግኘት ምን እንደሆነ የተማረው ይስሐቅ ርብቃን ተቀበለ። ወደ ሳራ ድንኳን አገባት ሚስትም ሆነችው ወደዳትም። ይስሐቅም ከእናቱ ሞት ተጽናና ይላል። በዛ ዘመን በዛ ሰዓት ላይ ትዳሩን ሲመሰርት ሳራ በህይወት የለችም አልፋ ነበርና ነው። እና ወገኖቼ በዛ ዘመን ፍቅሩ የትዳር ህይወቱ ከዜሮ ይነሳል። ከምንም ይነሳና ፍቅራቸው እየተገነባ የሚሄደው በሂደት ነው። እየጨመረም የሚሄደው በሂደት ነው። እየተዋደዱም የሚሄዱት በሂደት ነው። እንደዚህ ዘመን ፍቅራቸው ከሰማይ ከላይ ከፍታ ከሙቀቱ ከላይ ተነስቶ ኑሮ ሲጀምሩ እየቀዘቀዘ ቁልቁል ቁልቁል እንደሚወርደው አይደለም። የዛ ተቃራኒ ነው። አላወቃትም። ካወቃት በኋላ ፍቅር ጀመረ። ከፍቅራቸው በኋላ እየጸኑ በእግዚአብሔር እየታነጹ እየተዋደዱ በዘር እየተባረኩ በኑሮ እየተባረኩ እየጸኑ እየጸኑ ሄዱና መልካም ሕይወት ይኖራሉ። አባቶቻችን የኖሩት በዚህ አካሄድ ነው። ሽምግልና ሲላክ ስጦታ ሲላክ ቤተሰብ ለልጆቹ ሚስትን ሲመርጥ አብርሃም ለልጁ ለይስሐቅ ሚስትን አልመረጠም? መረጠ። ላከ እኮ ኤሌዛርን። ሂድና ከወገኖቼ ከወንድሞቼ ቤተሰብ ውስጥ ከዛ ነው ሚስት የምታመጣው ለኔ ለልጄ ለይስሐቅ ብሎ እኮ ነው ትእዛዝ የሰጠው። አያችሁ አባቶቻችን እኮ ይህን ተከትለው ነው ኑሮ ሲመሰርቱ የኖሩት። እስከ ቅርብ ጊዜ ድረስ እርግጥ ምልክቱ አለ ሽምግልና መልአክ የሚሉት በልማድ የመጣ አይደለም፣ በእግዚአብሔር ሕግ የመጣ አካሄድ ነው። በልማድ መስሏችሁ የምትናገሩ ሰዎች ካላችሁ ተሳስታችኋል። ይሄ በእግዚአብሔር የመጣ የጋብቻ መሰራረት አካሄድ ነው። ከዛስ መልካም ኑሮ አልኖሩ ኖሩ። አብርሃም በዛ ሰዓት እንደገና ምዕራፍ 25 ላይ ምን ይለናል? አብርሃም ደግሞ ሳራን ከሞተችበት በኋላ ሌላ ሚስት አገባኩ ኬጡራ የምትባል ሚስት አግብቷል። እሷም ዘምራን፣ ዮቅሳን፣ ሜዳን፣ ሚዲያምን፣ ይሰቦቅን፣ ሰውሄን ወለደችለት ይላል። ዮቅሳንም ላባን ዮዳን ወለደ። እና እንደገና አብርሃም እኮ ብዙ ልጆች አፈርቷል እኮ። አብርሃም የኖረበት የእድሜው ዓመታት እነዚህ ናቸው ይለናል። 175 ዓመት ነው የኖረው አብርሃም። ነፍሱን ከዛ በኋላ ነው የሰጠው። አብርሃም በመልካም ሽምግልና ሞተ ይላል። ሸመገለም ብዙ ዘመንም ጠገበ ወደ ወገኖቹም ተከማች ይላል። ልጆቹ ይስሐቅና እስማኤልም በመምሬ ፊት ለፊት ባለው በኬጢያዊ በሳር ልጅ በኤፍሮን እርሻ ላይ ባለ ድርብ ክፍል በገዛው በሆነው ዋሻ ውስጥ ቀበሩት ይላል። እንግዲህ ወገኖቼ ይስሐቅ ኑሮን ጀምሮ መኖር ከጀመረ በኋላ የአብርሃም ልጅ የይስሐቅም ትውልድም ይህ ነው ይለናል እግዚአብሔር ቃል።
አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሲሆነው ልብ በሉ፣ ይስሐቅም ሚስት ያገባው 40 ዓመት ሲሆነው ርብቃን አገባ ይላል። እርሷም በሁለት ወንዞች መካከል ያለው የሶርያው የባትዌል ልጅና የሶርያዊው የላባ እህት ናት። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ ይላል። መካን ነበረችና። አያችሁ፣ ልጅ ወዲያውኑ አላገኘችም ነበርና፣ መካን ነበረችና እግዚአብሔር ልጅና ፍሬ እንዲሰጠው ይስሐቅ ለመነ፣ እግዚአብሔርም ተለመነው ይላል። አያችሁ፣ እግዚአብሔር ይለመናል። እሱ ራሱ ፈቅዶ ያጸናው ትዳር ነበርና ተለመነው። ርብቃ ሚስቱ ጸነሰች፣ ልጆችም በሆዷ ውስጥ ይገፋፉ ነበር። እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። ማለትም እንግዳ ነገር ሆኖባት ደንግጣ ነው፣ መንታ ስለነበሩ ማለት ነው። ከእግዚአብሔርም ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። አያችሁ ምስጢር። እንግዲህ ከዚህ ምን ትማራላችሁ እህቶቼ? ትዳርም ብትይዙ ባትይዙም እግዚአብሔርን የመጠየቅ መብት እንዳላችሁ እዩት። ከእግዚአብሔር ትጠይቅ ዘንድ ሄደ ይችላል። ማ ርብቃ ጠየቀች፣ ስለ ጸነሰችውም ጠየቀች። ዕጣ ክፍላቸው ምን እንደሚሆን፣ በማኅፀኗ የተፈጠሩት መንታ እንደሆኑ፣ ታላላቅ ሕዝብ እንደሚሆኑ፣ ታናሹ ግን ገዢ እንደሚሆን፣ ለታላቁም ለታናሹ እንደሚገዛ አስቀድሞ እግዚአብሔር ለራሱ ለይስሐቅ ያልነገረው ምስጢር ለማን ነገረ? ለርብቃ ነገራት። እግዚአብሔር ነገራት። ልጆችሽ እንዲህ ነው የሚሆኑት አላት። ትወልድ ዘንድ ዘመኗ በተፈጸመ ጊዜ ምኖ በማጾኗ መንታ ነበሩ። በፊትም የወጣው ቀይ ነበረ፣ ሁለንተናውም ጠጉር ለብሶ ነበር። ስሙም ኤሳው ተባለ። ከዚያ በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበር። ስሙም ያዕቆብ ተባለ። እርሷ ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበር ይላል። አያችሁ፣ ያገባት በ40 ልጅ የመጣው ከ20 ዓመት በኋላ። ብዙዎች የማይታገሱበት ዕድሜ ነው። 20 ዓመት ትታገሳላችሁ፣ መሃን ሆኖ አይሆንም። ይህ ነው እንግዲህ ወገኖቼ፣ በእምነት እንጽና ስንል መፈተን አለ። የሚፈትነን ደግሞ እግዚአብሔር በተለያዩ መንገድ ነው፣ የእምነታችንን የጽናት ልክ ለማወቅ። ከጸናን ግን የሚመጣው በረከት ወገኖቼ ታላቅ ነው። ምስጢር ያዘለ ነው፣ በረከት የያዘ ነው፣ ብዙ ነገሮችን አቅፎ ይዞ የሚመጣ ነው። በእምነት ታግሶ መቆም፣ በእምነት ታግሶ መጠበቅ ብዙ ትርፍ ያመጣል። ግን ትዕግስቱን ደግሞ ለማለፍ ብዙ ፈተና ያመጣል። በእምነት በምንጸና ጊዜ ብዙ ፈተናዎች አብረውን ይኖራሉ። እነዛን ደግሞ ታግሰን ይዘን መጓዝ ይገባናል። እና በአብርሃም ልጅ በይስሐቅ ሕይወት ብዙ ጎልተው ከሚታዩት ውስጥ ዋና ዋናዎቹን ስንመለከት ጋብቻው የተመሠረተው በእግዚአብሔር ፈቃድ መሆኑን፣ በአባቱ ምርጫ መሆኑን፣ ኑሮም የተባረከ መሆኑን፣ መልካም መሆኑን ሁሉ ያሳየ ነበር። እንግዲህ በዚች ወቅት ይስሐቅ ቤቱን ኑሮውን በሚመራበት ወቅት ልጆቹም አደጉ፣ ብላቴኖቹም አደጉ ይለናል የእግዚአብሔር ቃል። ኤሳውም ኤደን የሚያውቅ የበረሃ ሰው ሆነ። ያዕቆብ ግን ጭምት ሰው ነበረ። አያችሁ፣ ጭምት ሰው ነበረ። ጭምትነት በጣም ይጠቅማል።
በድንኳንም ይቀመጥ ነበር። ይስሐቅም ኤሳውን ይወድ ነበር፣ አባት ኤሳውን ይወድ ነበር፣ ካደነው ይበላ ነበርና። ርብቃ ግን ያዕቆብን ትወድ ነበረች። ያዕቆብም ወጥ ሠራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክም ያለሁና አለው። ስለዚህ ስሙ ኤዶም ተባለ። ያዕቆብም በመጀመሪያ ብኩርና እንሽጥልኝ አለው። ያዕቆብ ብልህ ነበር፣ ጭምትም ነው፣ ብልህም ነው። የወደፊቱን አስቀድሞ የተመለከተ አስተዋይ ነበር ማለት ነው። ብኩርናህን ሽጥልኝ፣ የብኩርናን ጥቅም መረዳት ቀላል አይደለም። ኤሳውም እነሆ እኔ ልሞት ነኝ፣ ይህቺ ብኩርና ለእኔ ምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው፣ በላ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት። እግዚአብሔር የሰጣችሁን ብኩርና፣ እግዚአብሔር የሰጣችሁን ሹመት፣ እግዚአብሔር ያጸናላችሁን መልካሙን ነገር ሁሉ አትናቁ፣ አክብራችሁ ያዙ፣ አታቃሉ። ኤሳው በተፈጥሮ የተሰጠውን ብኩርና ለሆድ ለረሃብ ሸጠው። አያችሁ፣ በዚህ ዘመን ብዙዎች ለሆድ ለገንዘብ ለንብረት ሲሉ ስብዕናቸውን መልካምነታቸውን ሸጠው በተዋረደ ስፍራ ወድቀው እናያለን። ለሕዝብም ጠንቅና እንቅፋት ሆነው ጎጂ ሆነው ብዙ ነገር ሲሰሩ ሲፈጽሙ እናያለን። ነውርን ሁሉ ለሆዳቸው ሲሉ፣ ክፋትንም ሁሉ ለገንዘብ ሲሉ፣ መጥፎ ሥራንም ሁሉ ስብዕናቸው ተፈጥሯቸው የማይፈቅደውንም ነገር ሁሉ ሲፈጽሙ እናያለን። ለሆድ ለእንጀራ ለምስር። አያችሁ፣ እንዲህ ከማድረግ እግዚአብሔር ይጠብቃችሁ። አሁን በዚህ ዘመን ብዙ ወዳደሮችን እናያለን። ብዙ ለገንዘብ ያደሩ ሰዎችን እናያለን። እምነቱ ራሱ የማይከለክላቸው የልማድ እምነት ተመላላሾች አብዛኞቹን ስታያቸው ኦርቶዶክስ እምነት፣ ተዋህዶ ኦርቶዶክስ እምነት እንከተላለን ይላሉ። ለፖለቲካው ደግሞ ሽፋንና አገልጋይ ሆነው ያንን የተሰጣቸውን መልካም እምነት ለሆዳቸው ሸጠውት ከክፉዎች ጉባኤ ተገኝተው ሕዝብን በመበደል ተሰማርተው እናያለን። ዛሬ ይህንን አትመሰክሩም? አዎ፣ የምታዩት ነው። ይህ ደግሞ የሚካድ አይደለም። ከዚህ ሕይወት እግዚአብሔር ይጠብቃል። እንግዲህ ይስሐቅ ኑሮውን መኖር ከጀመረ በኋላ እንግዲህ የሚጥም ኑሮ የጀመረው እንግዲህ ልጆች ካፈራ በኋላ ነው። ከዛ በፊት የነበረው ግን ልጅ ባለማግኘቱ ብዙውን 20 ዓመቱን ሙሉ በእግዚአብሔር ፊት እየለመነ ልጅ እንዲሰጠው እየጠየቀ ግን በጽናት በተሰጠው ኑሮ እየኖረ ያሳለፈው ጉዞ ነበረ። እግዚአብሔር ሰምቶት ታላላቅ ልጆችን ሰጠው። 2 ልጆችን በአንድ ጊዜ መንታ ወንድ ልጆች ሰጠው። ከዛስ በኋላ ምን ሆነ ነው? በምድርም ይላል ምዕራፍ 26 ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ ይለናል። እንግዲህ በዛ በነበረበት ስፍራ ላይ ረሃብ ጸና እና ረሃብ አንቀሳቀሰው ከመኖሪያው ማለት ነው። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ እባርክሃለሁም። እያችሁ፣ ረሃብም ስለመጣ ችግር ስለመጣ እግዚአብሔር የሰጣችሁን ቄ እግዚአብሔር የሰጣችሁን ከአባቶቻችሁ ያገኛችሁትን እያችሁ ከአባቶቻችሁ ያገኛችሁትን
እንባቸውን ያፈሰሱበትን የጸለዩበትን የደከሙበትን ስፍራ ዝም ብላችሁ አትጣሉ ነው። አባቶቻችሁ መልካም በተለይ ሆነው በጸሎት በጾም ያሳለፉበትን በእንባ ያሳለፉበትን ስፍራቸውን ባታቸውን ዝም ብላችሁ አትጣሉ። የዚህ ዘመን ትውልድ ዝም ብሎ የአባቶቹን የቤተሰቦቹን ድካም ውጤት የሆነውን ንብረት ሲሸጥ ሲለውጥ ሲያፈርስ እንደውም ሞተውለት ቶሎ ወርሶ ለመሸጥ ሲደክም እናያለን። ጥቅሙን የማያቅ ከንቱ ትውልድ። ከንቱ እኮ የምንለው ዝም ብለን አይደለም፣ የአባቶቹን በረከት የናቀ ትውልድ። አያችሁ፣ እግዚአብሔር ራብም ይምጣ ችግርም ይምጣ የአባትን የአብርሃምን ስፍራ አትልቀቅ አለ። አያችሁ፣ የአባትን እምነት አትልቀቅ። አባትህ በዘመናት በእኔ ፊት የደከመበትን አካሄድ አትልቀቅ። እኔ ለአብርሃም ባልኩት ምድር አንተም በዛ ተቀመጥ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ እባርክሃለሁ፣ እነዚህን ምድሮች ሁሉ ለአንተም ለዘርም እሰጣለሁና ለአባትህ ለአብርሃም የማልሁትንም መሐላ አጸናለሁ። አያችሁ፣ ለአብርሃም ምንድን ነው ያለው? እንደዛ እንደ አሸዋ ነው የማበዛው ዘርን አላለው? አሕዛብን ሁሉ ትወርሳለህ ምድሩም በአንተ ይገዛል አላለው? እግዚአብሔር አሁንም እኮ ያንኑ ቃሉን ነው የሚጠብቀው። ዘርንም እንደ ሰማይ ከዋክብት አበዛለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ በዘር ይባረካሉ፣ አብርሃም ቃሌን ሰምቷልና። ልብ በሉ፣ ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋልና። እግዚአብሔር በሕይወታችሁ እንዲህ ብሎ ይመስክርላችሁ፣ ሰምታችሁ ቃሉን ፈጽማችሁ። አያችሁ፣ ቃሉን ሰምታችሁ ፍርዱን አውቃችሁ ትእዛዙን ጠብቃችሁ ስርዓቱንም አውቃችሁ ሕጉንም አውቃችሁ ጠብቃችሁ እግዚአብሔር ባንደበቱ ልጄ ትእዛዜን ጠብቀሃል፣ ስርዓቴን፣ ፍርዴን፣ ቃሌን ሰምተሃል፣ ሕጌንም አውቀሃል ብሎ ልክ እንደ አብርሃም የሚመሰክርላችሁ የእግዚአብሔር ባሮች እንድትሆኑ እኔም አጥብቄ እመክራችኋለሁ። ምንም እኔ ደካማ ባሪያ ብሆን ከእናንተ ከእግዚአብሔር ቤተሰቦች የተጉና የበረቱ የእግዚአብሔርን ትእዛዝ ሕጉንም ፍርዱንም ሁሉ የሚጠብቁ የእምነት ጀግኖች እንደሚፈጠሩ እምነቴ ጽኑ ነው። እግዚአብሔርም እንደሚባርካችሁ ነገም ደግሞ እንደሚመሰክርላችሁ በእርግጠኛ ሆኜ ዛሬ ይህን ትምህርት ለእናንተ እያስተላለፍኩኝ አባቶቻችን በመከሩን መንገድ እየተጓዝን ባለ ትርፍ እንደምንሆን ነገ ለሚመጣውም ትውልድ እግዚአብሔር እንደዚሁ ትእዛዜን ጠብቀዋል፣ ቃሌን ሰምተዋል፣ ሕጌን ጠብቀዋል፣ ስርዓቴን አከናውነዋል ብሎ የሚመሰክርልን እንድንሆን እግዚአብሔርን እንለምን። እግዚአብሔርም ለዛ ያብቃን። ወገኖች ይስሐቅ ይህን ምክር ሰማ፣ አርፎም ተቀመጠ። ይስሐቅም በጌራራ ተቀመጠ። የዚያም ስፍራ ሰዎች ስለ ሚስቱ ጠየቁት። አያችሁ፣ በእምነት ስትበረቱ በእምነት ስትጠነክሩ ብዙ ጊዜ ፈተናና ውጊያ አለ። አለ ፈተናና አለ ውጊያ እምነት አይጸናም። እምነት ሁልጊዜ የሚጸናው አብሮት ፈተናንም አስከትሎ ነው። ስለዚህ በምትፈተኑበት በአንዳንድ ጉዳዮች ብዙ አትደነቁ፣ አትጨነቁበት። በጸሎት በጾም መከላከል ነው። እናንተን ሊያጸና ነው የሚመጣው። ነገር ሁሉ ለበጎ ነው የሚሆነው። ሚስቱን አዩና ይስሐቅን ጠየቁት ስለ ሚስቱ። እርሱም እህቴ ናት አለ። አያችሁ፣ ከአባቱ የተማረውን እንደ አንድም የቀረው የለም። ሁሉንም ልቅም አድርጎ ከአብርሃም ነው የወሰደው። ይስሐቅ የሚገርም ነው፣ ቃል በቃል ነው የወሰደው። አብርሃምም እንዲሁ ነበር። ጠላቶች መጥተው ስለ ሶራ ሲጠይቁት እህቴ ናት ነው የሚለው። ይስሐቅም አሁን ከዛው ከአባቱ የተማረውን አያችሁ፣ እህቴ ናት አለ።
የዚህ ስፍራ ሰዎች ለርብቃ ሲሉ እንዳይገድሉኝ ብሎ ሚስቴ ናት ማለቱን ፈርቷልና። እርሷ ውብ ነበረችና በእርግጥ ውብ ነበረች። በዚያም ብዙ ቀን ከተቀመጠ በኋላ የፍልስጤም ንጉሥ አቤሜሌክ በመስኮት ሆኖ ጎበኘ። ያው የንጉሥ ቤት እንደምታውቁት ከፍ ያለ ስፍራ ላይ ነው የሚገነባው። በመስኮት ሆኖ በምድር የሚንቀሳቀሱትን ሁሉ ሕዝቦቹን ያያልና ያንን በመስኮት ወጥቶ ሲመለከት ይስሐቅ ሚስቱን ርብቃን ሲዳራ ታየ ይላል። ማለት እንግዲህ በፍቅር ሲጫወቱ ምን ሲሉ አየ ማለት ነው። አቤሜሌክም ይስሐቅን ጠራው፣ እንዲህም አለው፦ እነሆ ሚስትህ ናት፣ እንዴትስ እርሷን እህቴ ናት አልህ? ይስሐቅም በእርሷ ምክንያት እንዳልሞት ብዬ ነው አለው። አቤሜሌክም አለ፦ ይህ ያደረግብህ ምንድን ነው? ከሕዝብ አንዱ ከሚስት ጋር ሊተኛ ጥቂት በቀረው ነበር፣ ኃጢአትንም ልታመጣብን ነበር። አቤሜሌክም ሕዝቡን ሁሉ ይህን ሰው ሚስቱንም የሚነካ ሞትን ይሙት ብሎ አዘዘ። አያችሁ፣ አቤሜሌክ የአብርሃምን ሕይወት ያውቃል፣ የይስሐቅንም ማንነት ያውቃል፣ የአብርሃም ልጅ መሆኑንም ያውቃል። አብርሃም በስንት አቤቱታና ጩኸት በልመና በእግዚአብሔር ፊት ቆሞ ያገኘው የቃል ኪዳኑ ተቀባይ ልጅ መሆኑን አቤሜሌክ ያውቃል። የፍልስጤሞች መሪ ነው አቤሜሌክ። ግን እግዚአብሔር የሚሰራውን ስራ በሚገባ ይከታተል ስለነበር ከአባቱ ከአብርሃም ጀምሮ የሚሆነውን ሁሉ እያየ ስለመጣ ይስሐቅንም ስለፈራ ማንም በአቤሜሌክ ስር የሚተዳደር ሕዝብ ሁሉ እንዲህ ድርሽ ብላችሁ ሚስቱን የሚነካ ወዮለት፣ ሞትን ነው የሚቀምሰው ብሎ ትእዛዝ ሰጠ። ይስሐቅም በሰላም ተቀመጠ። ይስሐቅም በዚያች ምድር ዘርን ዘራ። በዚያች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው። አያችሁ፣ እግዚአብሔርም ባረከው። ባለጠጋ ሰውም ሆነ። እጅግ እስኪበልጥ ድረስም በአካባቢው ካሉት አቤሜሌክ ከሚገዛቸው ሕዝቦች በላይ ሆነ። እስኪበልጥ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። አያችሁ እንግዲህ በአባቱ በአብርሃም ዘመን የአባቱ ሎሌዎች የሟሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኑበት፣ አፈርንም ሞሉባቸው። አቤሜሌክም ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራ ሸለቆም ሰፍሮ በዚያ ተቀመጠ ይላል። አያችሁ፣ ከአብርሃም የፈለሰው በረከት ወደ ይስሐቅም ጓዳ ገባ፣ ባረከው እግዚአብሔር። ከ60 ዓመት በኋላ ነው እንግዲህ አብርሃም የወለደው ይስሐቅ መባረክ፣ መብዛት፣ መጠንከር፣ በሀብትም በዘሩም በልጆቹም ሁሉ እግዚአብሔር በሁለመና ሁሉ ደጁንም ቤቱንም ሁሉንም ሞላው። መልካምም የምታምርም ሚስት ሰጠው፣ ልጅም ሰጠው፣ ኑሮም ሰጠው፣ በረከትን አበዛ። ከብትንም ሎሌንም ላምንም ሁሉንም አበዛለት እግዚአብሔር። መቼ? ከ60 ዓመት በኋላ ጎልቶ እስከሚታይ ጠላቶች ሁሉ እስከሚያዩ ድረስ ከእነሱም አልፎ እስኪበረታ ድረስ እግዚአብሔር ባረከው። አቤሜሌክም እንዲህ ከእኛ በላይ ሆኖ እዚህ ከእኛ ጋር አይቀመጥም ብሎ ሂድልን አለ። እርግጥ አልተጣላውም፣ ፈርቷል፣ አይነካውም፣ ግን ከእኛ መሃል ውጣልን አለ። ከእሱ ራቅ ብሎ ሄዶ ሰፈረ ይላል እንግዲህ። ቀጣዩን ደግሞ አረፍ ብለን እንማራለን። ዛሬ እዚህ ላይ እናቁመው።